ሰላም ሰላም፣ እንደምናችሁ። እንኳን ወደ ሚካዮብ ዩቲዩብ ቻናል በደህና መጣችሁ። ዛሬ የፊታችንን ቆዳ ጽድትና ፍክት ያለ እንዲሆን የሚረዳንን ስለ ቪታሚን ሲ ይዤላችሁ መጥቻለሁ። እንድትከታተሉኝ ጋበዝኳችሁ። ሁላችንም እንደምናውቀው የፊታችን ቆዳ በጣም ስስና በቀላሉ ሊጎዳ የሚችል የሰውነት አካላችን ነው። ስለሆነም የፊታችን ቆዳ ለመንከባከብ ከሚረዱ ጠቃሚ ነገሮች መካከል ቪታሚን ሲ አንዱ ነው። ቪታሚን ሲን እንዴት በቀላሉ በቤታችን ውስጥ በማዘጋጀት ፊታችንን መንከባከብ እንደምንችል ጠቁማችኋለሁ። አብራችሁን ቆዩ። ስለ አዘገጃጀቱ ከመናገሬ በፊት ስለ ቪታሚን ሲ ጥቅም ጥቂት ልጠቁማችሁ። ቪታሚን ሲ እርጅናን ከሚከላከሉ ነገሮች መካከል በቁጥር አንድ ደረጃ ላይ የተቀመጠ ነው። በተለይም ግንባር ላይ፣ አፋችን ዙሪያ፣ አይናችን አካባቢ ያለ እድሜ የሚመጡ መሸብሸቦችን ለማጥፋት ጠቃሚ ነው። በተጨማሪም ለፊት ልስላሴ በተለይም ደግሞ የፊት ቆዳችን በብጉርና በሌሎች ችግሮች ሊጠቁር ይችላል። እናም ወጥ የሆነ የፊት ቆዳ ቀለም ላይኖረን ይችላል። ቪታሚን ሲ ታዲያ ለዚህ ፍቱን መድኃኒቱ ነው። ቪታሚን ሲ በሳይንሳዊ ስሙ አስኮርቢክ አሲድ ሰውነታችንን የሚያመርተው ስላልሆነ በምንመገበው ምግብ ምክንያት ወደ ውስጥ የምናስገባው ነው። ቪታሚን ሲ በስርዓተ ምግባችን ውስጥ በሚገባ አካተን ካልተመገብን በበቂ ሁኔታ ወደ ፊታችን ቆዳ አይደርስም። ለዚህ ምክንያቱ ደግሞ ሰውነታችን ቅድሚያ የሚሰጠው በጣም ለሚያስፈልጉ የሰውነታችን ክፍሎች በቅድሚያ ማዳረሱ ላይ ነው። ከዛ ከተረፈ ነው ወደ ቆዳችን በበቂ ሁኔታ የሚያዳርሰው። እናም ለፊታችን ቆዳ እንክብካቤ ስናደርግ ለምን ስለ ቪታሚን ሲ ማሰብ አለብን ወደሚለው እንምጣ። አንደኛው ምክንያቱ ቪታሚን ሲ የትኛውም የቆዳ አይነት ያለው ሰው መጠቀም ስለሚችል ሲሆን፣ ይህም ማለት ደረቅ፣ ወዛማ፣ ጥምር እና ትክክለኛ ወይም ጤናማ ቆዳ ያላቸው ሰዎች ያለ ተጨማሪ ችግር ይህንን ቪታሚን መጠቀም ይችላሉ። ሁለተኛ፣ ቪታሚን ሲ ፊታችንን እርጥበቱን ጠብቆ እንዲቆይ ስለሚረዳን በዚህ ምክንያት ፊታችን እንዲያደርቅ ያግዛል። እንዲሁም የኮሌጅንን መጠን በመጨመር የፊት መሸብሸብን ይከላከላል። ሌላኛው አንዳንድ ሰዎች በፀሐይ ወይም በሙቀት ምክንያት ቆዳቸው የሚቀላባቸው አሉ። ቪታሚን ሲ ለዚህም ይጠቅማል። ቆዳው እንዳይቆጠቁጦ ለማድረግ ሲፈልጉ ፍም የሚመስለውን ቆዳ ለማረጋጋት ብሎም ደግሞ ለመቀነስ ቪታሚን ሲን መጠቀም ይችላሉ። የተጎዱ ሴሎችን በአዳዲስ ለመተካት ስለሚረዳ ወጥ የሆነ የቆዳ ቀለም ለሌለው፣ ለተዥጎረጎረ ቆዳ፣ ለብጉር፣ ለማዲያት እና ጥቋቁር ነጠብጣቦች ላለበት ቪታሚን ሲን በመጠቀም ጥቁረቱን ማስወገድ ይችላል። በተጨማሪም ኢንፌክሽን፣ በፀሐይ ምክንያት ለሚከሰት መቆጥቆጥ፣ ማቃጠል እና ጠባሳ ለመቀነስ ይረዳል። ቪታሚን ሲ የቆዳችንን ቀለም ለማፍካትም ይጠቅማል። ቆዳችን በቀላሉ ቀላ ፈካ እንዲል የምንፈልግ ከሆነ የትም ሳንሄድ ቪታሚን ሲን ብቻ በመጠቀም ቀላ ያለ ቆዳ ሊኖረን ይችላል። ስለ ጠቀሜታው ይህንን ካልኩኝ ቪታሚን ሲን በምን መልክ የት እናገኛለን ወደሚለው እንምጣ። ቪታሚን ሲ በዋናነት በአትክልትና ፍራፍሬ ውስጥ እናገኘዋለን። ብዙዎቻችን እንደምናውቀው በብርቱካን፣ በሎሚ፣ በኪዊ፣ በአበባ ጎመን ወዘተ ላይ ይገኛል። ግን በብዛት
በቤል ፔፐር ወይም የፈረንጅ ቃሪያ በሚባለው ላይ ከማንኛውም አትክልትና ፍራፍሬ በላይ ቪታሚን ሲ ተከማችቶ የምናገኝበት አትክልት ነው። በብዛት እነዚህን አትክልቶች የሚመገቡ ሰዎች ቆዳቸው በጣም ያማረና የፈካ ለምን እንደሆነ እንግዲህ መገመት አያቅትም። በሌላ መልኩ ደግሞ ለፊታችን ቆዳ ማስዋቢያነት ቪታሚን ሲን ብቻ በሲረም እና በቶነር መልኩ ተዘጋጅቶ ይገኛል። በተጨማሪም በተለያዩ የፊት መንከባከቢያዎች ላይ ተካቶ የሚገኝ ሲሆን እነዚህን ምርቶች ስንገዛ ቪታሚን ሲ አካተቱ መሆናቸውን በደንብ ማረጋገጥ ይገባናል። የቪታሚን ሲ ምርቶች በዋጋቸው ወደድ ያሉ ናቸው። ስለዚህ እንዴት በቀላሉ በቤት ውስጥ መስራት እንደሚቻል ደግሞ ቀጥዬ እጠቁማችኋለሁ። የቪታሚን ሲ ቶነር ለመስራት የሚያስፈልገው ዋናው ግብዓት የብርቱካን ልጣጭ ነው። ሌላው ደግሞ ውሃ ነው። የአንድ ብርቱካን ልጣጭ በአንድ ብርጭቆ ውሃ አነስ ባለ ብረት ድስት ላይ እሳት ላይ መጣድ፣ ቀጥሎ ለአምስት ደቂቃ ማፍላት። ከዛም ውሃው ቀለሙ ወደ ቢጫነት ሲለወጥ ታዩታላችሁ። የዛኔ በማውጣት እንዲበርድ ጊዜ እንሰጠዋለን። ከዛም የብርቱካኑን ውሃ አመቺ ወደ ሆነ ብልቃጥ መጨመር። ወደ አጠቃቀሙ ስንገባ ደግሞ ይህ የብርቱካን ውሃ ፊታችንን በደም ከታጠበን በኋላ ሙሉ ፊታችንንና አንገታችንን መቀባት። የምንቀባበት ሰዓት ደግሞ ማታ ማታ ብቻ ሊሆን ይገባዋል። ምክንያቱም ቀን ላይ ከፀሐይ ጋር ሲገናኝ ፊታችንን ሊጎዳ ስለሚችል ነው። ነገር ግን ግዴታ ቀን ላይ መጠቀም ካሰብን ደግሞ የቪታሚን ሲውን ቶነር ከተቀባን በኋላ የፀሐይ መከላከያ ቅባት ወይም ሰንስክሪን በደንብ መቀባት ይኖርብናል ማለት ነው። ይህ በቤት ውስጥ የሚሰራው የቪታሚን ሲ ቶነር የሚያገለግለው ለአንድ ሳምንት ብቻ ነው። ነገር ግን የሼልፍ ላይፉን ለማስረዘም ከፈለግን ደግሞ ፍሪጅ ውስጥ ወደ በረዶነት ወደ አይስ ኪዩብ በመቀየር አንድ በአንድ በየቀኑ እያወጣን ፊታችን ላይ እስከ አንድ ወር ድረስ ለመጠቀም ያስችለናል ማለት ነው። በመጨረሻም ስለ ጎንዮሽ ጉዳቱ ደግሞ እናውራ። ቪታሚን ሲ በተለይ ሴንሲቲቭ የፊት ቆዳ ላላቸው ሰዎች አንዳንድ ጊዜ አንዳንድ ቦታ ላይ ትንሽ ቀላል ያደርጋቸው ይችላል። በሌላ በኩል ደግሞ ቪታሚን ሲ የፊታችንን ቆዳ ሊያደርቅብን ይችላል። ታዲያ ለዚህ መፍትሄ በደንብ ፊታችንን ሞይስቸራይዝድ ክሬም መቀባት ይኖርብናል። በጊዜ ሂደት ደግሞ የቪታሚን ሲው ቶነሩን የፊታችን ቆዳ ሲለምደው ይሄ ደረቅ የሚለው የሚያደርቀው ይቀራል ማለት ነው። እስከዛ ድረስ ግን በደንብ ፊታችንን ሞይስቸራይዝ ክሬም መቀባት መርሳት የለብንም። አድማጮቼ፣ ለዛሬ ስለ ቫይታሚን ሲ ያለኝ መረጃ አጋራኋችሁ። ይህን ቪዲዮ ከወደዳችሁት ቻናሌን ሰብስክራይብ
ላይክ ኮሜንት ማድረግ እንዳትረሱ። በቀጣይም መልቀቃቸው መረጃ እንዲደርሳችሁ ደግሞ የደውል ምልክቷን ተጫኑ። በቀጣይ በሌላ የስነውበት መረጃ እስከምንገናኝ ድረስ ሰላም ለእናንተ፣ ሰላም ለኔ ይሁን። ቻው ቻው።